እንቁ ከመስክ ወዲያ ማዶ ከፏፏቴው ክምር ከምንጩ ሰፈፍታ በንስራ መልክህ ላይ ድንገት የፈሰስኩኝ የውሃ ጠብታ የምንጩ ቅዳሴ የኩለልታ ወረብ አንጀት እያራሰ መንፈስ እየረታ የቀየው ውብ ገንቦ እንዴት አፈቀረ የውሃ ጠብታ አንተ እንደው ግድ የለ ወርቁ ለረከሰ የግብዛን ቅኔ መራዳት ታውቅበት ወንጭፍም ጋሻ ነው ጠብታም ጸበል ነው አምኖ ላጌጠበት ታማው ብሽቱ የምንጭ ላይ ሰፈፍ አንቺ ውብ ጠብታ ረሳሹ እንዴ ከአለታት በልጦ የጎልያድን እብሪት ጠጠር እንደረታ ተርታናት ይሉኛል ዋጋሽን ተምነው በረከሰ ሚዛን ለቃል ጦራን ወድቅም በደግነት ወንጭፍ ፍቅር ስለገዛን ይኸው እንዲህ ሆነ ከደብራችን ወዲያ ከድልድሉ ግድም ማዶ ከገደሉ የቀይ ውብ ገንቦ በግብዞች ድንጋይ ተሰብረሃል አሉ እኔም አጠብታ ውለዱልኝ ብዬ ከሰባሪ ችሎት ሰርክ ሞግታለሁ ልፊ ቢለኝ እንጂ ባላዋቂ ሸንጎ ዳኜን አይቼ ፍርዴን አውቀዋለሁ ተጥለሃል ቢሏት ከቆሻሻው ክምር ከድልድሉ ገደል ድንግል ያልካት ምንጭህ ደፈረሰች ብለው ይነግሩሃል አደል ዳርዳሩ እስክስታ ነው ጥግ ጥጉ ልልታ የዚህ ዘመን ሙሾ ምንጩ ምን በሰራ ደፈረሰ ይባላል እንስራው ቆሽሾ ላላማረ መልኳ ምስኪኑ መስታወት ለምን ይወቀሳል እግር ለሸፈፈው ተሸካሚው ጫማ ለምን ይከሰሳል በፈሪ ልቦና ወድቀሃልን ሽሽት ውድቀት የጸነሰው ሰበብ ይወለዳል በጨቅላ መንገዱ በአቋቋሙ ስቀው እንዴት ይራመዳል ቀዳሽ በሌለበት ካህን ባሏለበት ቤተስኪያኑ ሞላ ምን ይሉት መራመድ ተረከዝ ወደፊት እግር ወደ ኋላ መቼም ወግ ነውና ለነጠላው ክብር ለቅዳሴ ውበት ከደብሩ ባይርቁም እውነት እልሃለሁ አማኝና ጌታው አይተዋወቁም ጸጋው ባልጎደለ ባልጠበበች ምድር አራማጅ ቢከፋም መንገድ በሆን ዓለም ተራማጅ ልብ እንጂ ተጓዥ እግር አልጠፋም እንዲህ ነው ዓለሜ የፍቅራችን ቅኝት ውሉ ሲደረደር በመኖር በገና ሀገር እንስራ ነው ውሃነት ህዝብ ነው ዘመን ጀርባ ሆና ዘመን ጥያቄ ነው እንዴት ይሉት ስሌት ለምን ይሉት ቀመር አፍ መሆን ረክሶ ጆሮ ለምትለምን መላሽ ላጣች ሀገር ዘመን ዝምታ ነው የጽሞና መንደር የፈታትን አስራ ያኖራትን ገላ በርባንን ለምትል የጲላጦስ ሀገር እንዲህ ነው ዓለሜ በዘመን ክራር ላይ የግብራችን አውታር ውሉ ሲከረከር ህዝብነትን ባነው ስንዴዋን በትና ዳቦ ለምትለምን አመዳፋሽ ሀገር ሀገርማ በግናት የመጣ በሙሉ ስሞ የሚሸጣት የይሁዳ ጌታ አራጅረኛዋን በእምነት የምትከተል ከገዳዩ በረት ግልገሎቿን ትታ ሀገር ሞኝናት ናት ከጠፈፈ ጡቷ ደም እየተለለ እስትንፋስ ገባሪ ምግሊያን የዘጡቷን ለነካሿ ልካ ሞቷ አጥግቧ አዳሪ እስኪ ልጠይቅህ ጣር ካመረቀዘ ከንቧ መቀነት ላይ ሳቅ ሰርቆ ማስካካት ከፈን ከናፈቀው ከበረደው ገና ሙቀት ሰርቆ መርካት ችጋር ከቆረበው ከታጠፈ አንጀት ላይ ኩንታል ስጋ መብላት ሸክም ከሞሸረው ከደቀቀ ወገብ ጉልበት ሰርቆ መርታት እንዴት ነው እንኳንስ ጥም ገርፎት ከደረቀ ወዟ ግት ሊርስ ለመጣ እሷ የሰው ሀብታም ታላምጠው ናፍቋት ታጎርሰው አታጣ ብጣቂ ነጠላ ቅድ ነው ቀሚሷ ጨቅይቶ ማድመቅ ነው መኖር ማለት ለሷ ንገር ለሸማኔው በቀዳዳ ሰበብ የቀሚሷን ክብር ሊያስነውር ቢለፋም በጠማማ መርፌ በሰባራ ኪዳን ሀገር አትሰፋም እንስራዬ እንዴት ነ ሙሽራዬ እንዴት ነ ኑሮ እንዴት ይዞሃል የጠብታ ፍቅር ከምን አደረሰ እርምንቅር አድርጎ ወይስ ወጥቶልሃል እኔማ ጠብታ ውለዱልኝ ብዬ ከሰባሪ ችሎት ሰርክ ሞግታለሁ ልፊ ቢለኝ እንጂ ባላዋቂ ሸንጎ ዳኜን አይቼ ፍርዴን አውቀዋለሁ እኔማ ጠብታ ይቅርብሽ ምኔ ነው በነጋ በመሸ ዳናህን ናፋቂ በተስፋ ድንበር ላይ ያልቀጠረቻትን ሀገሯን ጠባቂ እጠብቃታለሁ ከዘመኔ መቅደስ እምነቷን አጽቼ በቃል ኪዳን ጠበል ከስር ካልጠመሙ መዝመም መውደቅ አይደል አውቃለሁኝ እኮ ተስፋ እየቀደሱ ያልቀጠሩትን ሰው መጠበቅ ይደክማል ልብ በል ወዳጄ አስተውሎ የሚያዘግም ከሚሮጥ ይቀድማል በደልን ጠፍንገው በፍቅር ካልቀጡት እያደር ይገላል ቂምን ፊት ከሰጡት እንጂማ እናውቃለን እንደ ባሪያ በልቶ እንደ ንጉሥ ማክሳት ሰባሪህ ቢመኝም
كدكك أوجب قول بتسر قمر تات بلها السنم قصفو بيعم بركك يتجاره كنا يمكراكم تل كمروت أتكم هلم كان كفاته اقره يبرد تل أستول سواري بترارا قرى شلك ألبزه بدفرت أتزات يلك الدلهن بترته تمن كالبه لاي قزات أسارا دوايتو مكريو لدات جغنانات أتكدم بشر بنيوش دنقاي بشن تاموش ترت هاجر أتنادم أنا سجنال